የሄደስኪ መጣ አይኖቿ ማረፊያ ፈልገው ድርቀው ሄደዋል የሆነ ነገር ፈልጋ ብቻ የሆነ ነገር ፈልጋ በዛውም ከተገኘ ከመጣ ነው ክርከም ብለው የተበጁት አይኖቿ ተበትነው የማያልቁ ሚስጥርን ይዘዋል የሱፋ አበባ ይመስል እየተዟዟረች አስቀያሚ ጻይን ተሞቃለች እቺ ላላቾና ለደላቾው የምትወጣ አሽቃባጭ ጻይ የከፋው ሰው ይሞቃታል አንድ ቀን ከቀንም እየተመረጠ የሚመስል ቀን ትኩስ የአይን ሽታ ሸተታት ስፍስፍ የሚያደርግ አንድ ቀን ከቀንም ውብ ሐምራዊ ቀለም የተቀባ ቀን ልቧ ሸርተት ብሎ ልቧ ውስጥ ወደቀ አንድ ቀን ሰማዩ ላይ እግዚአብሔር በቀስተ ደመና ፍቅር የሳለበት ቀን ክብሩ ምን አየችው ትኩስ ሽታ አይኗ ላይ መጣ የብርሃን መጋረጃ ተጋርዶ እንፋሎቱ ያሳብቅ ነበር አሁን ግን ከልቧ ውስጥ የፈነዳው እንባ አቧራ የለበሰው ፊቷ ላይ ወርዶ ሐዲድ ሰርቶ ደርቋል ከርሷ በቀር ማንንም የማያነቡ መልእክት አምባዋ በፊደል አበጅቶ ፊቷ ላይ አተሞታል ምናልባት በዚህ መንገድ ሄዶ ይሆን ፍቅሯ ክብሮም ይቀርባት ምናልባት ልቧ ውስጥ ተሸሽጎ ይሆን ይጠፋባት እና ጥበቃ ተቀመጠች የሆነ ነገርን ፍለጋ ተቀምጣ ሄዳለች ሄዳ እዚያ ወድቃለች ወድቃ የሚያነሳት አጣለች አስቦ መውደድ ቢቻል ምን አለበት አለች ለራሷ ለመጀመሪያ ጊዜ ለሰላምታ የዘረጋችለትን እጆቿን ተመለከተችው ያንዲት ጧሪ የሌላቸውን ምስኪን አሮጊት ጣት መሰላት ፊቷ ላይ ተደልድሎ የተቀመጠው ማዲያት የተበሳጨ ሰዓሊ የሳለው ቀሽም ስዕል ነው የሚመስለው ያቺን የመሰለች እንዲህ በጥበቃ መጠውለጓ ገረማት ዛሬ ላይ ሆና ትላንት ታያት እርጅና እንዲህ ነፍስ የበረታበት የሳሙና አረፋ ነው እንዴ ስስታም ቀፋፊ አለች ድምጿ ቢያመልጣትም እሷም አልሰማችውም ለሚጠብቅ አንድ ቀን አንድ ሺህ ቀን አንድ ቀን አይገልጾም አንድ ቀን እስትንፋስ ነው ከንፈሯ መረራት ክብሮም ስሟት ሲሄድ ስንቅ እንዳቀበላት አልገባትም እጦት ባጠወለገው መዳፏ ፊቷን በስስት ዳሶ ከእንባዋ ታግሎ ሲሄድ ረሃብ ያጠወለገው ፊቱ በልጃገረድ ደም የነተበ አሮጌ አንሶላ ነበር የሚመስለው ትንሽ ከሄደ በኋላ ደግሞ ተመልሶ ሳማት ሳማት ደጋግሞ ሳማት ልቧ ከደረቷ ተንሸራታ እግሯ ስር ወደቀች የሆነ ቀን እንዲህ ብሏት ነበር ማጣት ያማል የህሊና ቁስል ነው ማጣት እንድትስቀይ አይፈቅድም እጅሽን በኩራት ዘርግተሽ እንጀራ አስቆረሰሽም ሲስቁ እንኳን መሳቃትችም ከሌለሽ በሙሉ ልብሽ አትወጅም የማይከፈልበትን አየር እንኳን በነጻት ምግም ብቻ ፍቅሬ ምን አለፋሽ ማጣት እያየሽ አያሳይሽም ይሄ ነው አላት የሌላ ሰው ስሜት አስመስሎ ግን ዛሬም ድረስ ይሄ ነው ያሸሸው ብላ አልደመደመችም ከልቧ ውስጥ ትዝታ እንጂ ፍቅርን አልነበረም ትቶላት ሄደው የቀዘቀዘ ፍቅር ልቧ ላይ ጥዶ ትዝታዋ ትኩስ ሆኖባት እስካሁን ይሸታታል ያን ጊዜ ሳይኮረኩራ አስቃለች ገና ሲያዋራት አይኖቿን ሲበረብር ተስለምለማ ሳይሰማት ራሷን ስታለች ሳያቅፋት ሞቋታል ሲያዋራት የሚዘፍንላት ነው የሚመስላት እየተግባባችው ይበልጥ እያፈቀረችው እያጣጣመችው ስትመጣ ልቧ ውስጥ የበቀለ መሰላት አንዳንዴ ዝናብ እንዳረጠበው የዳወረ ጥጥ ሙትት ትላለች አጠገቡ ሆና ሲናፍቃት ይርባታል ያ ሁሉ መንገደኛ ወጪ ወራጅ ባለበት አጣጥማ ሳመችው ማንንም አላየም እንጂ ይሄ ሁሉ ሲታወሳት
በኩርፊያዋ ውስጥ ፈገግ ለማለት ሞክራለች። ያኔ ሳይጠይቃት ልቧን ሳይጠይቃት ሰጣዋለች። እርሱም ኩራት ልቡ ሳይደር ወንድነቱ አዳልጦ ሳይጥለው በረከቱን ሁሉ ተቀበለ። ተቀብሎ ማላፍሳፈራትም እጥፍ አድርጎ መለሰላት። ያኔ ቅዳሜ ለሊት ልቧ ውስጥ የሚቦርቀውን ፍቅር በስጋ ሜዳ ላይ ስጋ በለበሰ በፍቅር ጦር ስትወጋ የተሰማት ስሜት ትርፍ ቢኖረው ድጋሜ እንደዛ አይነት ደስታ አይሰማትም። ቅዳሜ ለሊት ደስ የሚል ህመሟን በፍቅር ያከመች ደረቱ ላይ ጎጆዋን ሰራች። ተኝታ ተኝታ ዓለምን አሰሰች። ሲነጋ ወፎች ሳይሆኑ የገዛ ህልሟ ቀሰቀሳት። ባይነጋ ከደረቱ እንደ ተሰፋች ከእቅፉ ባትወጣ በወደደች። ሙሉውን እሁድ እንደ እስረኛ ክፍላቸው የሚፈልጉትን እያስመጡ እነሱ ሳይወጡ አሉ። ፍቅር ምግብ ነበር፣ ፍቅር መጠጥ ነበር። ምንም አልጎደለባቸውም ነበር። ሙሉ ቀን መርፌው ገላ እየሰፋው አሉ። ማታ የአበባ ክምር አሳቅፎ መኖሯን እስክትዘነጋ ስሞ እግሯን እያስኮተተ ሸኛት። ሳትተኛ ሌሊቱ ነጋ። ከተኛች ያ ሁሉ ጣዝማ እውን ህልም የሚሆንባት መሰላት። ከዛች ቅዱስ ቅዳሜ ሌሊት በኋላ እርሱም አንድ ቀን አብረን እንደር ብሏት አያውቅም። እርሷ ግን ፍላጎቱን ቀድማ ስለምታውቅ ቀድማ ማደሪያቸውን ተኮናትራ ትጠራዋለች። ምንም ሳያዋጣ የፍቅር ቡፌ ይቋደሳል። ራሷን ትጋብዘዋለች። ተጠርቶ ቀርቶ አያውቅም። ለምናው የለኝም ብሏት አያውቅም። ምን ነው ዛሬ ታዲያ ቀረ? እንባዎቿ ከአይኖቿ ብልቃጥ ፈሰሱ። ቀጭን ገመድ የመሰለ የሚሳብ ፈሳሽ ከረጠበው አፍንጫዋ ወረደ። አንገቷን ደፋች። ቀጭን ጥንቅሽ የመሰለው አንገቷ ላይ የተንጠለጠለው የብር ሀብል የህፃን ልጅ እጅ በሚመስል ስላሴ ጡቶቿ እንዳሰሳት በዶልፊን ምስል የተቀረጸ የብር ምስል በነዛ በከፋቸው በተጎሳቆሉ በቆሸሹ ጣቶቿ የሀብሉን መጫወቻ ያዘችው። የክብርሽ ስጦታ ሀብሉ ከሚጠፋ አንገቷን ቢቀሏት ትመርጣለች። በነዛ የመከፋት ቀኖቿ መሃል ትዝታዎቿ ሁሉ ትኩስ ቁስል ሆኑባት። አተኩራ ተመለከተችው። ሀብሉም አንገቷም እኩል ተመሳስለው ቆሽሸዋል። ደጋግማ ሳመችው። ካፍንጯ ያመለጠው ቀጭን ፈሳሽ ከንፈሯ አንድጦ ወደ አፏ ሰጠመ። የመለየት ጣዕም ጣዕማት። ምን ነው ላላገኘው ባላወቁት ሾልኮ ያመለጣት እውነት። ምን ነው እንዲህ ሊርበኝ ባልቀመስኩት። ምን ነው እንዲህ ሊጠማኝ ንጹህ ምንጭ የመሰለውን ፍቅሩን ባልተጎነጨውት። ከገዛ ራሷ ጋር ተሟገተች። ምን ነው እንዲህ ትቶኝ ሊሄድ። መሄዱ ካልቀረ ልቤንም ይዞት በሄደ። ይህንን የምሬት ቃል እንደ መድፍ ጮሃ ነው የተናገረችው። ለማንም ግድ አልነበራትም፣ ግድ አልሰጣትም። የሄደ እስኪመጣ ማን ላለ ይጨነቃል? ተውቦ አጠገቧ ቆሟል። ከዋክብቶች ለማጽናናት ጊዜ የላቸውም። ወደ ሞቀው ለመሞቅ አዘቅዝቀዋል። ጨለማ ለካ ለከፋው ሰው ከብርሃን ይበልጣል። የሄደመተው የሚችለው ማን ነው? ማንስ ነው መልስ የሚሰጠው? የከፋውን ሰው ማን ነው የሚመለሰው? ማን ነው እንዴት ፍቅርን ያህል እርሾ የሴት ልጅ የልብ ማህፀን ውስጥ አስቀምጦ ያለ ምንም ምክንያት ይጠፋል? ምርር ብላ ለቀሰች። ምርር ብላ እንዴት በቅምሻ ብርሃን ይጸነሳል? ብዙ እንዴቶች ተመላለሱባት። ትልቅ ጉዳይ፣ ትልቅ አለት በጠብታ ጉዳይ ተሸርሽሮ ሲናድ እንዴት ፍቅር ውስጥ እንደሰጠመች ጠፋባት። የሄደበትን የምታስብ ምስኪን ሴት ያገኘችበትን ተረሳት። ቀዝቀዝ ያለው ነፋስ የከፋውና የጎሰቆለ ፊቷን እየዳበሰ ቀሚሷን ለመግለብ ይታገላል። ባለጌ ነፋስ ነው
የሚያሽቋረምማት። ለብዙ ሰዓት ከተቀመጠችበት ተነሳች። የተቀመጠችበትን ቦታ በከፍተኛ ሁኔታ አረሷል። የገዛ አፍንጫዋን የሆነ ነገር ሰነፈጣት። ግዳል ሰጣትም። ድንገት ቀሚሷን ከታች ወደ ላይ ተረተረችው። ወገቧን ያቀፈው የቀሚስ ወፍራም ላስቲክ ታግሎ ረታት። ሳበችው ላለመረታት። ከመለጠጥ የዘለለ ወይ ፍንክች አለ። መልሳ ወደ ጎን ተረተረችው። ሲቀደድ የነበረው ድምጽ ደስ ይላል። የሆነ ያልተጻፈ ሙዚቃ አይነት። እንደሷ ሆዴ ባሰው ቀሚስ ከላያዋ ላይ በነፋስ አጋፋሪነት እየታጀበ መሬቱን በከንፈሩ ጠርዝ እየሳመ ተጎተተ። ልክ እንደ ቬሎ። ከውስጥ ምንም አለበሰችም። ጨለማው በጥበቃ በተጎዳች ሴት ገላ ቋመጠ። ኃጢአት ልቡ በቀለ። ሊተኛትም ከጀለ። መልአት ከላይ የለበሰችውን ስስ ሹራ ከላይዋ ላይ ገፋ አሽከርክራ ወረወረችው። ጨለማውና ቅዝቃዜው ተርገብግበው ገላዋ እንዳበሷት። የብዙ አበባዎች ስብስብ የመሰሉ ጡቶቿ ይባትታሉ። እንዲህ ሆና ላያት እንዲህም ቆሽሻ ታጓጓለች። እንዲሁም ቆሽሻ ጠረኗ በቅመም ያበደ የለጋ ቅቤ ጠረን ነው። ከሩቅ ይጣራል። የሚመጣው ግን የምትወደው ሰው ሳይሆን ዱርዬ ነው። ቀስ እያለች በእግሮቿ አሸዋውን እየተመተመች ቆይታም እየዘለለች ተቀምጣበት ከነበረው ስፍራ ራቀች። ለመብረር እንደምትታትር የእርግብ ልጅ እጆቿን ዘርግታ እየተሽከረከረች እግዜሩ ላይ ጣቶቿን ቀሰረች። በዚህ ነው ሄደው። የኔ ላይሆን ለምን ሰጣኝ? ላላገኘው ለምን አሳየኝ? ላልደርስበት። እንባዎቹ አረገፉ። ቀስ ብላ በዚህ ነው የሚመጣ የልቤ አባወራ የኔ መጋረጃ በዚህ ነው ሄደው በዚህ እያለች መጮውንም ማልቀሱንም ቀጠለች። የት እንደምትሄድ ባታቅም እየሄደች ጨረቃ እንቅልፏ መጣ መሰለኝ ትታት ወደ ሰገባዋ ገባች። አሽቃባጮቹ ከዋክብቶችም ለባለጊዜው ለሞቀለት ሲያሞቁ አምሽተው በንጋት ተሸነፉ። አይናቸውን ከደኑ። ያቺ ለሞላላቸው የምትስቅ ፀሐይ ከወትሮ ደምቃ ወጣች። መልአት ያን መሬት ላይ ይጎተት የነበረውን ቀሚሷን አውልቃ ጥላለች። እግሮቿ ከነ መቆሸሻቸው የማታዋን ጨረቃ ውበት ያስንቃሉ። አሁን ሙሉ ሰውነቷ ያኔ ወደዚች ምድር የእናቷ ማህፀን ቀዳ ስትወጣ እንደነበረችው ሆናለች። አካላዊ ለውጧ ሲቀነስ ክብሮም ወደ ሄደበት መሮጥ ይዛለች። ትላንት ትተዋት ያለፉ የነበሩ አይኖች እንባ ያቆዘዙ አዩዋት። ግድ ሳይኖራቸው ያለፉ የነበሩ ልቦች ማዘን ጀመሩ። ድጋሜ አይኖች አለቀሱላት። እንዲህ ነው የሄደ እስኪመጣ የነበረው ሲሄድ። ውዴ ናፍቆት ቤተሰቦች፣ ይሄ ለታሪኩ ሲባል ስሟን የቀየርነው እንስት እውነተኛ ታሪክ ነው። ይህቺ ሴት በአሁኑ ሰዓት በህይወት የለችም። የህይወቷ የመጨረሻዎቹ ምዕራፎች በዚህ ቢደመደሙ ታሪኩን በነገሩኝ ሰዎች የፍቅር አማልክት ተደርጋ እንደምትቆጠር ነው የነገሩኝ። ለዚች ሴት ዘላለማዊ እረፍትን እንመኛለን። እናንተ ግን ስላዳመጣችሁን ከልብ እናመሰግናለን። የሄደ እስኪመጣ የነበረው ሲሄድ ብለን ርዕስ የሰጠነው የዛሬው የፍቅር ታሪካችን ያዳመጣችሁትን ነው የሚመስለው። ሌሎች የፍቅር ታሪኮችን ማግኘት ከፈለጋችሁ ቻናላችንን ሰብስክራይብ አድርጉ። አዳዲስ ቪዲዮዎች ስንሰራ እንዲደርሳችሁ የደውል ምልክቷን ተጫኑ። ናፍቆቶችንን ላይክ ማድረግ ለሌሎች ሼር እያደረጉ ማጋራትንም አትርሱ። ስላዳመጣችሁን ክብረት ይስጥልን።